እነሆ አዲስ ነገር የፍቅር ጓደኝነት ወደ ትዳር ሲሻገር ባልና ሚስት ተጋብተው እኮ ለቱን ገደም አይደለም የሚገቡት ዋልድባ ወይም ደብረማስ አለም መኖር ነው የሚጀምሩት ፍቅር ያጠቃላይ ነገሮች ማዋሃጃ ማጣመሪያ መተርጎሚያ መንገድ እንጂ ብቻውን ፍቅር ሊያገለግል አይችልም እውነቱን ለማናገር በደፈናው ትዳር ይሻላል አይደል ንጉስና ንግስት ሆነው በሚውሉበት ቦታና ልታ ታጅበው ወደ ክብሩ ትዳር በሚሻገሩበት በዚህ ጣፋጭ ቀን የደመቀውን ጋብቻ ዓለም ፊት መዳር ሲችሉ ከውስን ድምተኞች ጋር ለምን ባዳራሽ ብቻ ወንዱ በጣም ረጅም ሰዓት ለይቶ ነበር ይጠብቅ ጠፋ ስልክ ብንደውል ስልክ የሚመልስልን ሰው አጣን ፋይናሊ ሙሽራዋ በቃ ነርቨስ ሆነሽ በጣም ሰውየውን አግኝተውታል ወይ ኪሱን ነው ያጠነው ነፍሱን ነው ገንዘቡን ያጠነው ግንዛቤውን ነው መልኩን ነው ያጠነው አስተሳሰቡን ነው ሙሽራ መጣ በርበሬ ቀንጥሱ ብዙ ጊዜ ለኛ አይደለም ሰሎሞን ሲናገር ምን ይላል ከጨቅጫቃ ሴት ጋር ከመኖር በሚያፈስ ቤት ነው ይሻላል ይላል በጣም መጥፎ ነው እንዴት ነው የምናረከው ይሄ ነገር እንዴት ነው የሚሆነው ይላል ለኛ ግን በስራው ላይ ስላለን በጣም ቀላሉ ለኛ እንደ አብርሃም አይነቱ ነው ባል የሚለው ማዕረግ የሚሰጠው እንጂ ዝም ብሎ ሚስቱን ያንገበገበ እየጠበሰ የወሮጭ ሲጠየቅ ጡጦ እንደተነጠቀ ህፃን የሚያለቅ ሳባዋራ ባል ተብሎ ይጠራ ይገባል ይሄ ሳይሮጥ አትሌት እንደመባል ያለ ደማቁ የሰርግ ስነ ስርዓት ከእንግዲህ ባዳራሽ መወሰኑ አብቅቷል። ደስታውን የሚመኝ ወዳጅ ሁሉ በእያለበት ሆኖ በክብር ተጠርቷል። ሰርጋችን በተሰኘው የቴሌቪዥን ልዩ ፕሮግራም አዳራሽ ከሀገር ይሰፋል። እርግጠኛ ነኝ ተወዳጅ ነው የሚሆነው በጣም አሪፍ ሪስፖንስ ነው የሚኖረው ለሙሽሮችም በጣም ጠቃሚ ነው የተጋቡትም ሰዎች የሚሰጡት ኤክስፒሪየንስ ሰክሰስፉል ሜሬጅ ያላቸው ሰዎች የሚሰጡት ምክር ለሚጋቡት ትልቅ ሰንቅ ነው የሚሆነውና በጣም አሪፍ ነገር የቴሌቪዥን ፕሮግራም በጣም ትልቅ አስተዋጽኦ አለው እጅግ በጣም ምክንያቱም ሰው ከናቱ ወደ አይማር ትዳር ላይ በትክክል መስራት አለብን ብላችሁ ይሄን ርዕሰ ጉዳይ በመምረጣችሁ እኔም ፕሮግራማችሁን ርዕሱን ወድጄዋለሁኝ በስሙ ልክ እንድትሰሩበት ግን ፈጣሪ ይርዳችሁ ሰላም እንዴት ናችሁ ዲጄ ኤቢ ነኝ ይሄ የሰርጋችን ፕሮግራም ነው ዓለሙን ዓለም ሁሉ ያየዋል ሰርጋችን